የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾችም የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። ሩሲያ በድጋሚ በአዲሱ ሃይፐርሶኒክ ሚሳይል ዩክሬን ላይ ጥቃት መሰንዘሯ ተገልጿል። በሃይፐርሶኒክ ሚሳይሉ እርምጃ ሁለት ሆቴሎች መውደማቸውና ሁለት ሰዎች መሞታቸው ተገልጿል። አሜሪካ ለዩክሬን ተጨማሪ 40 ቢሊዮን ዶላር ድጋፍ ለማድረግ እንደወሰነች ተሰምተዋል። የዩክሬኑ ፕሬዝደንት ዜሌንስኪ በድጋሚ ለምዕራባውያንና ለሌላው ለዓለም ማህበረሰብ ጥሪ አቅርበዋል። ሩሲያ በቀጣይ የዩክሬን ነዳጅ ማከማቻዎችና ሌሎችን የኢንዱስትሪ ማዕከሎችን ኢላማ እንዳደረገች ተገልጿል። መከላከያ ሰራዊትና የኦሮሚያ ጸጥታ ኃይል በሽኔ ቡድን ላይ የሚወስዱትን እርምጃ አጠናክረው ቀጥለዋል። በምዕራብ ኦሮሚያ ባለው ሰብአዊ ቀውስ ሳቢያ ቢያንስ 500,000 ሰዎች መፈናቀላቸው ተገልጸዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። በሩሲያና ዩክሬን መካከል እየተደረገ ያለው ውጊያ በዛሬው ዕለትም ብሶበት መቀጠሉ ተሰምተዋል። የሩሲያ ጦር በሁሉም አማራጮች በዩክሬን ቁልፍ ስፍራዎች ላይ ጠንካራ እርምጃ እየወሰደ መሆኑ ተገልጿል። የፑቲን ተዋጊ ጄቶች የዩክሬን ጦር ስትራቴጂክ ስፍራዎችን በቦምብ መደብደባቸውን ቀጥለዋል። ሩሲያ በድጋሚ በሃይፐርሶኒክ ሚሳይል ጥቃት መሰንዘሯ ተሰምተዋል። በጥቃቱ በኦዴሳ የሚገኝ የገበያ ማዕከል እንዲወድም ተደርጓል። የዩክሬን ወታደሮች ሩሲያ የሀገሪቱን የኬሚካል ኢንዱስትሪዎች ልታጠቃ እንደምትችል አስጠንቅቀዋል። የሩሲያ አየር ኃይል የዩክሬን ነዳጅ ማከማቻዎችና ሌሎች የኢንዱስትሪ ቦታዎችን ኢላማ ማድረጉ ተሰምተዋል። ሩሲያ በዚህ የነዳጅ ማከማቻ ላይ ጥቃት የምትፈጽም ከሆነ በዩክሬን ላይ የሚደርሰው ከባድ አደጋ ዳፋው ለዓለም ይበልጥ ደግሞ ለአፍሪካ እንደሚተርፍ ተገልጿል። በሩሲያ አየር ኃይል ኢላማ ውስጥ እንደገባ የተገለጸለት ነዳጅ ማከማቻ ብዙ ሚሊዮን በርሜል ነዳጅ ውስጡ ላይ ሊገኝ እንደሚችል ተገልጿል። ይህም በጥቃቱ ጉዳት የሚደርስበት ከሆነ የነዳጅ ዋጋ በታሪክ ታይቶ በማይታወቅ መልኩ ከፍተኛ ጭማሪ ማሳየቱ አይቀሬ ነው ተብሏል። የዩክሬን መከላከያ ይፋ ባደረገው መረጃ መሰረት ሩሲያ በቀጣይ የዩክሬን ነዳጅ ማከማቻዎችና ሌሎች የኢንዱስትሪ ስፍራዎችን ለመምታት ተዘጋጅታለች። በሌላ በኩል በጥቁር ባህር የወደብ ኦዴሳ ከተማ ላይ ያነጣጠረው የሩሲያ የሚሳኤል ጥቃት አንድ ሰው ገድሎ አምስት ሰዎችን ማቁሰሉም ተገልጿል። በአካባቢው ላይ ሩሲያ ተደጋጋሚ ጥቃቶችን እንደሰነዘረችም የዩክሬን ባለስልጣናት አስታውቀዋል። በተመሳሳይ መረጃ ሩሲያ የኦዞፍስትል የብረታ ብረት ፋብሪካዎችን ለማጥፋት እየሞከረች መሆኑን ዩክሬን አስታውቃለች። አሜሪካ ለዩክሬን 40 ቢሊዮን የአሜሪካ ዶላር እርዳታ ለመስጠት መወሰኗም ተገልጿል። የዩክሬን የመከላከያ ሚኒስቴር ባወጣው መግለጫ የሩሲያ ወታደሮች በታንኮችና በመድፎች የብረት ማምረቻዎችን ለማውደም ከባድ ጥቃት እየሰነዘሩ እንደሚገኝ ገልጿል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የስንዴ ጭነት እንዲፈቀድ እና ዓለም አቀፍ የምግብ ቀውስ እንዳይከሰት ለማድረግ ሩሲያ የሀገራቸውን ወደቦች የመዝጋት እርምጃን ለማስቆም ዓለም አቀፍ ሕብረተሰብ አፋጣኝ እርምጃዎች እንዲወስድ ጥሪ አቅርበዋል። የእርሻ ምርቶችን ወደ ውጭ ለመላክ ዋነኛ የጥቁር ባህር ወደብ የሆነው የኦዴሳ ወደብ ሰኞ ዕለት በሩሲያ ሚሳይል እንደተመታም ገልጸዋል። ፕሬዚደንት ዜሌንስኪ ጨምረው የእርሻ ምርታችን መቆሙን ተከትሎ በተለያዩ የዓለም ክፍሎች የሚገኙ በደርዘን የሚቆጠሩ ሀገራት አሁንም የምግብ እጥረት አፋፍ ላይ ናቸው ብለዋል። ጊዜ እያለፈ በሄደ ቁጥር ደግሞ ሁኔታው በጣም አስከፊ ሊሆን ይችላል ሲሉ አስጠንቅቀዋል። በሁለተኛው የዓለም ጦርነት ወቅት እንኳን ቢሆን በኦዴሳ ወደቦች እንዲህ ያለ ሁኔታ አጋጥሞ አያውቅም ብለዋል። በተለይ ደግሞ በአፍሪካና በኢሲያ ዋጋ ቀውስና ረሃብ ሊያስከትል እንደሚችልም የፖለቲካ ተንታኞቹ እየገለጹ ይገኛል። በሩሲያ ላይ ጫና በማሳደር ይህንን ጦርነት እንድታቆም በማስገደድ ችግሩን መቅረፍ እንደሚቻልም ጨምረው ገልጸዋል። የአውሮፓ ምክር ቤት ፕሬዝደንት ቻርልስ ሚሼል ኦዴሳን የጎበኙ ሲሆን ወደ ውጭ ለመላክ ዝግጁ የሆኑ የተዘጋጁ እህል፣ ስንዴና በቆሎ እንዳዩ ገልጸዋል። በሩሲያ ጦርነትና በጥቁር ባህር ወደቦች መዘጋት ምክንያት ይህ በጣም አስፈላጊ የሆነ ምግብ ተበላሽተዋል፣ ለአደጋ የተጋለጡ ሀገሮች ላይ ከፍተኛ መዘዝ አስከትለዋል፣ ዓለም አቀፍ ምላሽ ያስፈልገናል ብለዋል። የአሜሪካ
ከህዝብ ተወካዮች ምክር ቤት ማክሰኞ ለዩክሬን ተጨማሪ 40 ቢሊዮን የአሜሪካ ዶላር ተጨማሪ የገንዘብ ድጋፍ እንደሚያደርግ ማስታውቋል። ሰኞ ዕለት ፕሬዚደንት ጆይ ባይደን የዩክሬን እርዳታ አዋጅ እንዲተላለፍ ምክር ቤቱን ጠይቀው እንደነበር ይታወቃል። እርዳታው በአስር ቀናት ውስጥ እንደሚለቀቅም ተናግረው ነበር ተብሏል። ለዩክሬን ድጋፍ ጆይ ባይደን በመጀመሪያ 33 ቢሊዮን ዶላር ጠይቀው እንደነበር የተገለጸ ሲሆን፣ ነገር ግን ምክር ቤቱ ለምግብ እርዳታና ለወታደራዊ መሳሪያዎች በቢሊዮን ዶላር የሚቆጠሩ ተጨማሪ ሀሳቦችን አቅርበዋል ተብሏል። በሌላ መረጃ አንድ የአሜሪካ ከፍተኛ ባለስልጣን አንዳንድ በዩክሬን የሚገኙ የሩሲያ ወታደሮች ትዕዛዝ አንቀበልም እንዳሉ ገልጸዋል። የሩሲያ ወታደሮችና በተለያዩ ደረጃዎች ከፍተኛ አመራሮች በአዲሱ የዶንባስ ጥቃት ወደፊት እንዲገሰግሱ የተሰጠውን ትዕዛዝ ለመታዘዝ ፍቃደኛ እንዳልሆኑ ባለስልጣኑ ተናግረዋል። ይህ በእንዲህ እንዳለ ሩሲያ በድጋሚ በዩክሬን ላይ አዲሱን ሃይፐርሶኒክ ሚሳይል መጠቀሟ ተሰምተዋል። በዚህ ሃይፐርሶኒክ ሚሳይል ጥቃት በኦዴሳ ከተማ የሚገኝ የገበያ ማዕከል እንደወደመ ተገልጿል። ሰኞ ዕለት በደቡባዊ የወደብ ከተማ በኦዴሳ በሩሲያ ወታደራዊ ጥቃት አንድ የገበያ ማዕከልና ሁለት ሆቴሎች እንደተመቱ ሲኤንኤን ዘግበዋል። የኦዴሳ ክልላዊ ወታደራዊ አስተዳደር ቃል አቀባይ የሆኑት ሰርጌ ብራትቹክ እንደገለጹት አዳዲሶቹ የሩሲያ ሃይፐርሶኒክ ሚሳይሎች ከአውሮፕላን ተተኩሰው ጉዳቱን አድርሰዋል። ሁለት ሰዎች በጥቃቱ ጉዳት ደርሶባቸው ሆስፒታል እንደገቡም ባለስልጣናቱ ገልጸዋል። ሲኤንኤን በማህበራዊ ሚዲያ ላይ የተሰራጩ ሁለት ቪዲዮዎችን እውነተኝነት በመመርመር ጥቃቱ መፈጸሙን እንዳረጋገጠ አስታውቋል። በዚህም በዛቶክ መንደር በሚገኝ ሆቴል ላይ የሃይፐርሶኒክ ሚሳይል ጥቃት ተፈጽሞ ከፍተኛ ጉዳት እንደደረሰ ያሳያል። የዩክሬን የጦር ኃይሎች የደቡብ የሥራ አመራር እንደሚለው አንድ የገበያ ማዕከል በሰባት ሚሳይሎች ተመትቷል። አምስት ሰዎችም ቆስለዋል። በአደጋውም አንድ ሰው ሞቷል። ወደ ሌሎች መረጃዎች ስናልፍ የሀገር መከላከያ ሰራዊትና የኦሮሚያ ጸጥታ በሸኔ ቡድን ላይ የሚወስዱትን እርምጃ አጠናክረው ቀጥለዋል። በሽብርተኝነት የተፈረጀው ሸኔም ወረራና ጥቃቱን ብሶበት እንደቀጠለ ተገልጿል። አሁንም ተጨማሪ ጥቃት በማድረስ በርካታ ንጹሃንን መግደሉና አግቶ መውሰዱ ተሰምተዋል። የሀገር መከላከያ ሰራዊት ከክልሉ ልዩ ኃይል ጋር በቅንጅት ቡድኑ በሚንቀሳቀስባቸው በተለያዩ አካባቢዎች በወሰዱት የጸረ ማጥቃት እርምጃ ሸኔ ከባድ ሰብአዊና ቁሳዊ ኪሳራ እንደደረሰበት ተገልጿል። ልዩ ኦፕሬሽኑ ከተጀመረ እስካሁን ድረስ ከ500 በላይ የቡድኑ ተዋጊ እንደተማረከና እጁን እንደሰጠ ተገልጿል። ከመቶ በላይ ተዋጊው ደግሞ መደምሰሱን መንግስት ሚዲያዎች በተለያየ ጊዜ ባወጡት መረጃ ለማወቅ ተችሏል። በመንግስት በኩል የሸኔ ቡድን ጠንካራ እርምጃ ተወስዶበት እየፈረጠጠ ይገኛል ቢባልም ቡድኑ ግን አሁንም የጥቃት አድማሱን በማስፋት ንጹሃንን በተለይም የአማራ ተወላጆችን በማንነታቸው ብቻ እየለየ ግድያና አፈናውን እየፈጸመ ይገኛል። በተመሳሳይ መረጃ በምዕራብ ኦሮሚያ ባለው ሰብአዊ ቀውስ ሳቢያ ቢያንስ 500 ሰዎች መፈናቀላቸው ተገልጿል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ እንደገለጸው በክልሉ ባለው ጸጥታ መደፍረስ ምክንያት ከቤኒሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500 የሚሆኑ ዜጎች ቀያቸውን ለቀው ወጥተዋል። በምዕራብ ኦሮሚያ ያለው ጸጥታ መናጋት በዚህ ዓመት ተባብሶ መቀጠሉ የተገለጸ ሲሆን በቤኒሻንጉል ጉሙዝ ክልል ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስቴ መፈናቀላቸው ተገልጿል። እርዳታ ሰጪዎች በዚህ አስቸጋሪ ስፍራ ላይ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱ ተቋሙ ገልጿል። እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ተቋሙ ገልጿል። ኦቻ እንደሚለው ከዚህ ቀደም ሁለት የተራድኦ ሰራተኞች ተተኩሶባቸዋል። የሰራተኞችን ትንኮሳን፣ እገታን ጨምሮ የተለያዩ ጥቃቶችም ይደርሱባቸዋል ብለዋል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመው ኦሊቃ ከምዕራብ ወለጋ 11 ሰዎች ከምስራቅ ወለጋ
ከ11000 በላይ ሰዎች እንደተፈናቀሉ ገልጸዋል። እጸታ ችግር ባለባቸው አካባቢ እጸታ ኃይል ከለላ እየሰጠ እርዳታ ለማድረግ እየሞከረ እንደሆነም ተናግረዋል። የተባበሩት መንግስታትና ሌሎች እርዳታ ሰጪ ድርጅቶች እጸታ ችግር ያለባቸው አካባቢዎች ሄደው ለመስራት እንደሚቸገሩ የገለጹት ምክትል ኃላፊው፣ በመንግስት ደረጃ ግን በተለይ እናቶችና ህጻናት ለአደጋ እንዳይጋለጡ የማድረግ ስራ እየሰሩ እንደሆነ አስታውቀዋል። በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታ ሁኔታው እንደሚለያይና ተፈናቅለው በመጠለያ ውስጥ የሚኖሩ እንደሌሉም ገልጸዋል። ግጭት ሸሽተው በተለያዩ ቦታዎች የተጠለሉ ሰዎችን ለመታደግ በያሉበት የነፍስ አድን ስራ እየሰራን ነው ብለዋል። ባለፉት 3 ዓመታት የምዕራብ ኦሮሚያ ክፍል ሰዎች በግፍ የሚገደሉበት የሚፈናቀሉበትና ንብረት የሚወድምበት አካባቢ ሆኖ እስካሁን ቀጥሏል። በምዕራብ ኦሮሚያ በ2013 ዓ.ም ሰኔ ወር ላይ በተከታታይ ለቀናት በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ንጹሐን ሰዎች በአሰቃቂ ሁኔታ በታጣቂዎች መገደላቸው መዘገቡ ይታወሳል። በአካባቢው በሰላማዊ ዜጎች ላይ ለሚፈጸመው ግድያና መፈናቀል መንግስት ሽኔ የሚለውንና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ቡድን እንዲሁም በአጎራባች ክልሎች ያሉ ታጣቂ ቡድኖችን ተጠያቂ ያደርጋል። ይህንም ተከትሎ ሰላም ለማስፈን መንግስት ታጣቂ ቡድኑ ሽኔን ለማጥፋት ዘመቻ መጀመሩን በቅርቡ መግለጹ ይታወቃል። በዘመቻውም ታጣቂ ቡድኑ ላይ እርምጃ እየወሰደ እንደሆነ የገለጸ ሲሆን፣ ታጣቂ ቡድኑ ግን መንግስት ድል እየቀናው ሳይሆን ሰላማዊ ሰዎችን እየገደለ ነው ሲል አስተባብለዋል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመው ለዚህ ዋነኛው መፍትሄ መንግስት በጀመረው ዘመቻ አስተማማኝ ሰላም ማስፈን እንደሆነ አጽንኦት ሰጥተው ገልጸዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።